በተሰጠን የተለየ ተፈጥሮ በሰዎች በሚደርስብን ጫና ስንቶቻችን መድረስ ከምንፈልግበት ወደ ኋላ ቀርተናል? ስንቶቻችንስ ጫናዎችን ፈተናዎችን ተሻግረን ግባችንን አሳክተናል? በተቸረው ተፈጥሮ ሰዎች ያሉትን ያደረሱበትን ሁሉ ተቋቁሞ ዶክተር ለመሆን የበቃ ባለ ድንቅ ተፈጥሮ ከወደ ህንድ ልናስተዋውቃችሁ ወደድን። ናርዶስ አዳነ ነኝ። አብራችሁን ቆዩ። የዓለም አጭሩ ዶክተር ጋኒሽ ባሪያ ነው። ባለታሪካችን የ23 ዓመቱ ጋኒሽ ባሪያ ምንም የማይቻል ነገር እንደሌለ ማሳያ ነው ይሉታል ያዩት ሁሉ። በአጭር ቁመቱ ምክንያት መድሎ በተደጋጋሚ ቢደርስበትም የዓለማችን አጭሩ ዶክተር ከመሆን ግን አላገደውም። ጋኒሽ ባሪያ በህንድ ጉጃራት ባታላጃ ታሉካ አካባቢ ተወለደ። በአራት ዓመቱ ወላጆቹ ጭንቅላቱ ከሰውነቱ በላይ የጨመረ መሆኑን አስተውለው ወደ ሐኪም ቤት ወሰዱት። ነገር ግን ከሐኪሞች የሰሙት ምላሽ አስደንጋጭ ነበር። ልጃቸው ሊድን በማይችል ህመም እንደተጠቃና ማንም ምንም ማድረግ እንደማይችል ተረዱ። የጋኒሽ እናት ልጇን ለመርዳትና ከዚህ አይነት የማይድን በሽታ እንዲድንላት እንደ ገንዳ የሚመስል የራስ ቁስ በራሱ ላይ እስከ ማጥለቅ ደርሳም ነበረ። በትምህርት ቤት ውስጥ ጋኒሽ በትልቁ ጭንቅላቱና በአጭሩ ቁመቱ ብዙ ጊዜ እኩዮቹ ይሳለቁበት ነበር። ግን ከሱ ጋር የማይለዩ የሚያበረታቱ ጓደኞችና ቤተሰቦች ስለነበሩት በትምህርቱ ላይ ትኩረትም ማድረግ ችሏል። አንድ ቀን ገበሬው የጋኒሽ አባት ቪትፋል ባሃይ በቀን 200 ሩፒ ወይም 1200 ዶላር የሚያስገኝ ስራ ቀረበለት። ስራው ደግሞ ጋኒሽን ወደ ክላውን ሰርከስ እንዲቀላቀል ማድረግ ነበር። አባቱ ግን በቀረበለት ጥያቄ ተናደደ። ልጄ ይማራል ሲል መለሰላቸው። እንደውም አባትየው የአባት አንጀት አላስችለው ቢል አፍነው እንዳይወስዱበትም ለልጁ ደህንነት መፍራት ጀመረ። ወደ ትምህርት ቤት አብሮት በመሄድ ስራውን እየተወ ለልጁ ክትትል ማድረጉን ቀጠለ። ጋኒሽ ባሪያ አካላዊ የአቅም ውስንነት ቢኖርበትም ለትምህርት ግን በጣም ከፍተኛ ፍላጎት ነበረው። ገና ከልጅነቱ ጀምሮ ዶክተር መሆን እንደሚፈልግ ያውቅ ነበርና ሁሉንም ጉልበቱን በትምህርቱ ላይ በመዋል ከፍተኛ ውጤት ለማግኘትም ጠንክሮ ሰራ። ታዲያ ጠንክሮ መስራት ብቻ አይደለም፣ የልፋቱን ውጤት አገኘ። ጊዜው ሲደርስ ለሕክምና ባችለርና ለቀዶ ጥገና ባችለር አመልክቶ በቁመቱ ምክንያት ግን ተከለከለ። ጥሩ የፈተና ውጤት ቢኖረውም የህንድ የሕክምና ምክር ቤት በቁመቱ 3 ጫማ ብቻ በመሆኑ ምክንያት በአስቸኳይ በተለይ ደግሞ ድንገተኛ ሁኔታዎች ውስጥ የሕክምና ተግባር ማከናወን እንደማይችል በመግለጽ ማመልከቻውን ሁሉ ውድቅ አደረገበት። ጋኒሽ ማመልከቻው ውድቅ በመደረጉ በጣም ተበሳጨ። ነገር ግን ህልሙን ለመተው አልፈለገም። በትምህርት ቤቱ ርዕሰ መምህር በመታገዝ ወደ አውራጃው ሰብሳቢ ቀረበ። ከዚያም የመንግስት የትምህርት ሚኒስቴርና የጉጃራት ከፍተኛ ፍርድ ቤትን በሮች ሳይቀር አንኳኳ። በዚህ ጊዜ ግን የትኛውም ጥረቶቹ አልተሳኩለትም። ነገር ግን ተስፋ ለመቁረጥ ይወጣት ፍቃደኛም አልሆነም። የእሱ ጉዳይ ሄዶ የህንድ ጠቅላይ ፍርድ ቤት ደረሰ። እናም በመጨረሻ ወጣቱ ጋኒሽ ፍትህን አገኘ። እንደ አውሮፓውያን አቆጣጠር በ2018 የህንድ ከፍተኛ ፍርድ ቤት ለጋኒሽ በቀዶ ጥገና ትምህርት ክፍል የመመዝገብ መብት ሰጠው። እሱም በሚቀጥለው ዓመት ያንኑ አደረገ። ባለ 3 ጫማ ቁመት ያለው ጋኒሽ በቅርቡ ትምህርቱን ያጠናቅቃል። አሁን ላይ ደግሞ በባህና ጋር በሰርቲ ሆስፒታል ውስጥ በተለማማጅ ዶክተርነት እየሰራ ይገኛል። ጋኒሽ ይላል፣ በጣም ተከፍቼ ነበር፣ ግን አይቻልም አይሆንም ያሉኝን እምቢተኝነታቸውን ለመቀበል ፈቃደኛ አልሆንኩም። አሁን ከጠቅላይ ፍርድ ቤት ፍትህ በማግኘቴም በጣም ደስተኛ ነኝ ሲል ከ3 ዓመት በፊት ተናግሮ ነበር። አሁን ይላል፣ ከልጅነቴ ጀምሮ የምወደውን ህልም ለማሳካት መንገዴ ላይ ነኝ። የተለየው መሆኔን አውቃለሁ፣ ግን እንደ ሌሎች ሁሉ ጥሩ ኑሮ መኖርና ወላጆቼ በእኔ እንዲኮሩብኝ ማድረግም እፈልጋለሁ፣ ደግሞም አደርገዋለሁ ሲል ተደምጧል። ዶክተር ጋኒሽ ባሪያ አሁንም ብዙ ነቀፌታዎችን ያስተናግዳል። ብዙ ታካሚዎች ከቁመቱ የተነሳ በእሱ ለመታከም ፈቃደኛ አይደሉም። ህክምና ካረገላቸው በኋላ ግን ፈቃደኝነታቸው ይመለሳል። ምክንያቱም ዶክተር ጋኒሽ ጎበዝ ዶክተር ነው። ታካሚዎቼ ባዩኝ ጊዜ መጀመሪያ ላይ ትንሽ ይደነግጣሉ፣ ነገር ግን በኋላ ላይ ስራዬን ሲያዩ እውነቱን ይቀበላሉ እና እኔም የመጀመሪያ ባህሪያቸውን ሰው ናቸውና እቀበላለሁ ሲል ተደምጧል። በጊነስ ቡክ ኦፍ ሪከርድስ እስካሁን እውቅና ባይሰጠውም ባለ 3 ጫማ ቁመት ያለው ጋኒሽ ባሪያ በዓለም ላይ በጣም አጭሩ ዶክተር ተብሎ እየተነሳ ይገኛል። ከሌሎች ሰዎች ልዩ መሆኑን ጋኒሽ አሁን ላይ ይኮራበታል። ምክንያቱም ያጋጠሙትን ችግሮች ያለፈበትን ታሪክ ይናገርለታልና ችግሮችንም በመቋቋም አሸንፏል። ይህ ለሱ ትልቁ ስኬቱ እንደሆነ ያምንበታልም። በሀገራችን በየአካባቢያችንም የተለየ ተፈጥሮ ከተለየ ችሎታ ጋር የተሰጣቸው ብዙዎች አሉ። ነቀፌታና መሳለቅ እየደረሰባቸው ያንንም ሰባብረው ዛሬ ስኬት ጫፍ ላይ ያሉም ብዙዎች ናቸው። ነገም በጣም ብዙ ለሀገር የሚጠቅሙ ነገሮችን የሚሰሩ ልጆች በየቤታችን አሉና እናበርታቸው፣ ስለሚችሉም እንደግፋቸው። ናርዶስ አዳነ ነበርኩ። መልካም ጊዜን ተመኘው።